እንዴት ማከፋፈል ይቻላል? እንየው እስቲ። ቤት ለሌሉ ሰዎች እንደዚህ ተካፍሎ ይቀመጣል ወይም ለእንግዳ ወይም ለአባት ወይም ለብዙ ሰዎች እንደዚህ ደረግና ይከፈላል። ይሄ ደግሞ ተጨማሪ ምግብ ነው እንደ ዳቦ አይነት ነው። ከዛ ምን ይደረጋል? ከላይላዩ ይጨመራል። ከተማ ላይ እንጀራ ላይ እንደምጨመረው የኛ እንጀራ ደግሞ ከስሩ ኩፋ ነው። ከዛን አስተናጋጅ ተዘጋጅቶ ውሃ እጅ ውሃ ይሰጣል። እጅ ውሃ እየተሰጠ ነው። ምግቡ ሊበላ ነው ማለት ነው።